ዘመቻ እግዚአብሔር ቃል ሲናገር በገላትያን ምዕራፍ 5 ቁጥር 1 ላይ እንዲህ ይላል በነጻ ለምንኖር ክርስቶስ ነጻነት አወጣን ይላል እግዚአብሔር አምላክ ካላችሁበት ከማንኛውም እስራትና ቀንበር ነጻ ሊያወጣችሁ በዚህ ቀጥሯል እሁድ የካቲት 21 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ የካቲት 23 ሙሉ ቀን ልዩ የነጻ መውጣት ዘመቻ ዋጋንት ለተሰራችሁ በተለያየ ጥያቄ ውስጥ ላላችሁ ሁሉ በዚህ ቃል እንደምናገር ክርስቶስ ነጻ ያወጣችኋል በእነዚህ ቀናት የምንወድ እግዚአብሔር ሰው ነቢይ ደረሰ ላቀው በኃይልና በታላቅ ቅባት እናንተን ያገለግላል ሰይጣን በውስጣችሁ ያስቀመጠው በኑሯችሁ በገንዘባችሁ በኢኮኖሚያችሁ በአገልግሎታችሁ የተቀመጠ የጸለማ ጥንስ ዛሬ ይገለበጣል ምንም ነገር ሞክረው አይሳካም ለምን ታስረዋል የጌታ መልአክ በጥሳው ዋኔ በሽታ ነው ተጓራ ነው ተቃጠልኩ ዋይኔ ቃልቻዎች ዋይኔ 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 ተዋረድን እኮ ዛሬ ገርማ ቤታችን ተዋረደ ኦ ማናንተ እኛ ይባብ አውሬ ኦኬ አሳየኝ እስቲ እንዴት ነው የምትሄደው ስትሄድ ወደ መሬት አዎ ሃያ አራት አመት ምን አረከው 24 አመት ምከንከን አረከው አሁን ራሱ ጌታ ተቀብሎ ራሱ ያንገላ ታውት ነው እንደዋዛ አንተ ነህ ደሞ ጸልየ በነጻ መኪና ናብላ እገለዋለሁ መግደል ትፈልጋለህ አሳብደዋለሁ እገለዋለሁ ምን አረከው እስቲ ህይወቱን እንዴት አረከው እስቲ ያ ብቻውን አስኖርኩት ብቻው ገላታው እሺ በጨለማ ኖርኩት በጨለማ ኖርከው የቤተሰቦቹ መርገም የነሱ መርገም ስንት ናችሁ ላይ ያለ አረ ትንሽ 740 ነው አሁን ያለ ነው አሁን 740 ናችሁ ዛሬ ልገለው ነው ታይም ሃዝ ኤክስፓየርድ ሰዓት አልቋል ልቀቀውና ወይ ትዛር እንዴት መጣው እዚህ ቤት እዚህ ቤት ወይ ምን ታረጋለህ ደስ እንደምታስጠላኝ እኮ ኦኬ ወይ እኔ ማልወደም ለነገሩ ምን ያረከው ወይኔ ሳውንዳዩ ሳውንዳዩን አዎ ሌላስ የምሰራ ሁሉ አመዳረኩት አመዳረከው አዎ ከኛረከው ከኛረከው አዎ መስተፋቀ መስተፋቀ ከሱዳን ከሱዳን ከናይጄሪያ ሱዳን ላይ ሱዳን ላይ አንተ ስራ እንዳትሰራ እግርህን ሽባ አርጎ ቤት ሊያስቀምጥ የሚፈልግ ሰው አለ ጀርባ ላይ ወን ያለው ዶንዶስኮ ይሄ መንፈስ ከላይ ላይ ሲመጣ ስራው ሲፈርስ አንተ ከዚህ በኋላ በሽታ የሚባል ነገር ከላይ ላይ ይነሳል አሜን ውስጤ አውሬ ነገር እንቀሳቀስ ነበር በጣም ለረጅም ጊዜ ይነክሰኛል ይገላበጣል ቦታ እየቀያየረ ያ ነገር እዚህ መጥቼ ሲጸለይ ውሃ ላይ ጠጣሁኝ እቤትም ግማሹን ይዤ ሄድኩኝ ማክሰኞ ሄድኩኝ ሮብ ለጠዋት ላይ የሆነልኝ አውሬ ኮስቴ ሲወጣ ነው ምክንያቱም እየተገለባበጠ ወደ እንትን የመጣ ከዛም በመሐፀኔ ነው የወጣ ይሄው ማሳየት ይችላል እኔ የሆነልኝ ነገር ፔሪድ በሚመጣ ሰዓት በጣም ያመኝ ነበር ህመም ብላችሁ እንደዚህ እንደው ቀላል በቃ በየወሩ ሴት ልጅ እንደሚያማት አይነት አይደለም ምጥ የሚባል አይነት ነው ብርድ ሲሆን አልነሳም በጣም ያመኛል በቀዝቃዛ ውሃ አልታጠብም በጣም ነው የሚያመኝ በቃ ልጆኜ 13 12 አመቴ ላይ
ሆስፒታል ይዘኝ ሄዳ ነበርና ተይና ካልወለደች አይተዋትም ነው ያለው ዶክተሩ። ግን በ17 አመቴ ላይ አግብቼ ወለድኩ ማለት ነው። ስወልድም አልተወኝም ያ ነገር። ከዛ እዚህ ቤት መጣሁኝ። ከሰው ነው ትንሽ እየጨው ስጡኝ ብዬ ይዤ ሄድኩት። እዚህም ጣጣሁኝና ሳምንቱን ሙሉ ስጠጣ ቆይቼ ንክ ማክሰኞ ጠዋት ላይ ካልጋዬ ላይ ስነሳ የሆነ የሚቀዘቅዝ አይነት ስሜት ተሰማኝ። ከዛ ሲሰማኝ መታጠቢያ ቤት ሄጄ በማየው ጊዜ ይሄ ነው ከውስጥ ይወጣልኝ። ለሶስት ሳምንት ያለማቋረጥ ከፍተኛ ህመም ስታመም ነበር። አምስት ጊዜ ቀያይሬ የተለያየ ክሊኒክ ሄጄ ታክም ያለው ምንም መፍትሄ ግን ማግኘት አልቻልኩም። የእግዚአብሔር ሰው ነቢይ ጋር ሊወስዱኝ እዛ መድረስ አልቻልኩም። ከዚህ ይዘውኝ በዚህ ይዘውኝ እንደምንም እሳቸው ቢሮ ከገባ በኋላ አስደግመውብህ ነው፣ ስድስት ጊዜ ደጋግመው በአርባ ሺህ ብር አስደገሙብህ። ወዲያውኑ ከገሰጹልኝ በኋላ እምነሳ አልመሰለኝም። እንደወሰዱኝ ነው ራሴን የምጠብቀው። ተነስ ባል ስነሳ ለካ እኔ ጉልበቴ ተመልሰዋል። እኔ አረብ ሀገር ነበር የምሰራው። እዛ የሰራውኝ ለረፍት መጥቼ ናዝሬት ቦታ ገዝቼ ሄጄ ነበረ። ህጋዊ ነው ብለው ሸጠውልኝ። እዛ ከሄድኩ በኋላ እህቴን ወክ ያደርጌ ነበረ። እሷ ሳታቅ እንደገና እዛ ያሉ ደላሎችና ቀበሌ ውስጥ የሚሰሩ የውሸት ካርታና ፕላን ሰርተው ነበር የሰጡኝ። ከዛ ቦታው ላይ ያውኔ የለውኝም እህቴ ነበረች። እሷ ሳታቅ ዝም ብለው ዘመድ ብለው እዛ እየተከራከሩ ቦታው ህጋዊያን ነው ብላ ደግሞ ሌላ አንድ ሴትዮ ካርታና ፕላን ይዛ መጣይ። ቦታው የዝች ሳይሆን የዛችኛዋ ነው ተባለ። የእኔ የውሸት ሆኖ ተገኘ። ሌላ ተለዋጭ ቦታ ህግ ይከሰናል ብለው ቀበሌ ውስጥ ዝም ብለው በድብቂውን እንዴት እንደዋላቅም ሰጧት። እኔ መጣውኝ ከአረብ ሀገር ህጋዊ ነው ብዬ ዝም ብዬ ይዤ ስኖር ያው አቅሜ መስራት ስለማይችል እስቲ ቆይ እንሽጠው ብለን ከባለቤቴ ጋር ተነጋግረን እንሸጠው ስንነሳ፣ ይሄ እኮ የእናንተ ቦታ አይደለም፣ መሸጥም አትችሉም መለወጥም አትችሉም፣ ቦታውም የእናንተ አይደለም፣ ወደ ህግ ነው የሚመለሰው ቦታ ወደ መንግስት ነው የመንግስት ነው ተብሎ፣ ከዛ በኋላ የሆነ ቀን እዚህ ነብይ ደረሰ ቃል እያወጣ ጨውን ይዤ ሄድኩኝ። ጨውን በዶክመንት ውስጥ በወረቀት ውስጥ ነስንሼ የመጨረሻ ቀጠሮ ነበረ ሰጠውት ለባለቤቴ፣ እሱ ይዞ ሄደ። ያን ለታ ሄጄ ወረቀቱን ይዞ ሄዶ እሱ እዛ ሲያሳያቸው ይሄማ የእናንተ ነው ህጋዊ ነው። በዚህ ቃሉ እንደሚናገር ክርስቶስ ነጻ ያወጣቸዋል። በእነዚህ ቀናት የምንወድ እግዚአብሔር ሰው ነቢይ ደረሰ ላቀው በኃይልና በታላቅ ቅባት እናንተን ያገለግላል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።